ለእናንተም ማድስ ነው የሚሆነው እግዚአብሔር ዛሬ አንደበቶቻችን በመቀየር ባርኮቱን ይጀምራል አሜን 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 እናንተ አሁን በደረሳችሁበት ባለቀ ምራፍ ውስጥ ሊመጣ ባለው ዘመን እግዚአብሔር አንደበቶቻችን ቀይረው አስፈጻሚ ኃይል አድርገው ዛሬ ይባርካችኋል አሜን ክብር ለጌታ ይሁን አሜን ከፍና ድግነጆቻችን አጭር ጸልየን ከዛ ዛሬ ወደ ምንገነኛው ወደ ባርኮቱ ኃይል እንደዳለን ባለፈው ሳምንት 3 የምንባብ ክፍል አንስተን ካነበብነን በኋላ ከገና በዓል ጋር የተያዘ ሐሳብ አጭር ብዬ ነበር ወደ ባርኮቱ የገባው ከዚህ ከሱ ከያስኩት ኢሳይያስ ምዕራፍ 8 ቁጥር 8 ላይ ያለውን እንደገና ነበና ወደዛ እንሄዳለን ኢሳይያስ ምዕራፍ 8 ቁጥር 8 ላይ እንዲህ የሚል ሐሳብ አለ ለምን ቁጥር 5 ጀምሮ አናነብም እግዚአብሔርም ደግሞ ተናገረኝ እንዲህም አለኝ ይህ ህዝብ በቀስታ የሚሄደውን የሴሎምን ውሃ ጠጥቷልና ራሶንንና የሮሜዲያንንም ልጅ ወዷልና ስለዚህ ነው እግዚአብሔር በብርቱና ብዙ የሆነ የወንዝ ውሃ የአሶርን ንጉስና ክብሩን ሁሉ ያመጣባቸዋል ማስኖንም ሁሉ ሞልተው ይወጣል በዳሩም ሁሉ ላይ ይፈሳል እየጎረፈም ወደ ይሁዳ ይገባል እያቅለቀለቀም ያልፋል እስከ አንገትም ይደርሳል አማኔል ሆይ የክንፉ መዘርጋት የሀገርን ስፋት ትሞላለች ክብር ለጌታ ይሁን እዛው እንዳለን ደግሞ ዛሬ አብረን እንድንገናኝ ጌታ የሚለውን መንበብ ግፍል ናንብብ ትንብተ ሕዝቅኤል ምዕራፍ 6 ሶሪ ምዕራፍ 36 ቁጥር 8 የእስራኤል ተራራዎች ወይ እናንተ ቅርንጫፎቻችሁን ታቆጣቁጣላችሁ ይመጡም ዘንድ ቀርበዋልና ለሕዝበ ለእስራኤል ፍሬያችሁን ትሰጣላችሁ እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ እናንተ ትታረሳላችሁ ይዘራባችሁማል እናንተ ትታረሳላችሁ ይዘራባችሁማል እንጸልይ በፍጹም ፍቅርህና በበጎነትህ በቸርነትህ ወደ ራስ ያስጠጋን የአባቶቻችን አምላክ ዛሬ በዚች ማለዳ ለልጆች ያዘጋጀህን አይን ያላየችውን በጆሮ ያልተሰማች በሰው ልብ ያልታሰበች እግዚአብሔር ለምርጦች ያዘጋጃት ተብሎ እንደተጻፈ ያችን ክብር የሞላባትና ደስታ የሞላባትን በረከትን ለልጆች ልትሰጥ በወደድክ ማለዳ ለንም ለማልጠቅም ባሪያ እድል ሰጠ ባንተና በሕዝብ ፊት እንዲቆም ይህን አካል ልትጠቀም ስለወደደ እናመሰግናለን። ሰሪው ሁሉን አድራጊ አንተ ነህ። በዚህ ቦዲ ውስጥ አንዳች አስተዋጽኦ የለም። አንተ ግን ትጠቀመዋለህ። እግዚአብሔር ሆይ አንደበትን ባለመከልከል ላንተ ሰጠው። አሜን። የልብህን መከመጫ በልቤ አድርግ። አሜን። ልጆችን አግኛቸው። አሜን። ዳስሳቸው ደግሞ። አሜን። አቤቱ ባርካቸው። ለመጣው ባለው ዘመን በክብር ሙላት እንዲያልፉ የክብርን ኃይልና ሙላት ባላችሁ ላይ ጫንባቸው። አሜን። አመሰግናለሁ በኢየሱስ ስም። አሜን። አሜን። ክብር ሰጠንኩት እንላለን። ጌታን ኢየሱስ ክርስቶስን ከልብ እናመሰግናለን። ዛሬም አንዳንድ እንግዶች ለመጀመሪያ ጊዜ እዚህ የመጡ እንግዶች አሉ። በተለይ ፓስተር ሄኖክና ባለቤቱ እግዚአብሔር ይባርካችሁ። ስለነሱ በጭብጨባ እስቲ ለጌታ ክርስቶስ የእግዚአብሔር አገልጋዮች ናቸው። ከ
تكت جزيات بفيت عند يني منفصل الجالة زيتو ما دركلا يا بجدج بيتا يرتفعوا سو جا أبرمي على جلونا تشام أنيم بكبرات أشونا بكبرات أشوك أن لا يابري أشونا بكوي كبر لجتاي هون سلزي بزي زمن لاي يا بزو سوتش ساون دي هونو بيمكرم ساوم هون باك تباتشو زمنوس إخبار جزء ساتواتشو عرفوا تكملت أوسك كبر درجة درسول جوشنا تشام ጌታን ስለነሱ እናመሰግናለን ሌሎቻችሁም ዛሬ ከጌታ ባርኮት ልትቀበሉ ወደዚህ ተደማችሁ ስለናንተም ጌታን እጅግ አመሰግናለሁ በእውነት ከልቤ ይላለው እግዚአብሔር ዛሬ አንድ ነገር ባላችሁ ላይ ይጥላል አሜን ክብር ለእግዚአብሔር ይሁን አሜን ባለፈው ሳምንት ወቅቱም የገና ወቅት ስለነበር ገና ስለተሰኘው ስለ ልደት ባል ሶስት ነገር ከተናገርኩኝ በኋላ ስላለፈው ያለፈው ውልደትና ሊመጣ ያለው ውልደት ስለ ክርስቶስ ስለ መጀመሪያ ማምጣቱና ስለ ሁለተኛው ማምጣት ሁለቱም በመካከል ያለው ጋፕ ነበር አሳያችን ነበር የስለ መጀመሪያ ማምጣት አባክረው ትንብት የተናገሩ ሶስት ነቢያቶች ናቸው ኢሳያስ ዘካርያስና ሚክያስ ናቸው ከዛ ውስጥ የኢሳያስ ትንብት አበክሮ ለቃውንቶች ይዞታል ኢሳያስ በሶስት ምራፎች ላይ ምራፍ 7 ምራፍ 8 እና ምራፍ 9 ላይ ተናገረ ምራፍ 7 ላይ ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣቸዋልና እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ይጀምራል ምራፍ 8 ላይ ይመጣና ስለ አሶራያን ስለ አይዛ መንግስታት ክፋት ይነገረና ግን አማኔል ወይ የክንፍ መዘርጋት የዓለምን ሙላት ይሞላል ያለ ይነገራል ምራፍ 9 ላይ ነው ዝርዝር ሐሳብ የተናገረው ምራፍ 9 ቁጥር 6 ላይ ህፃን ተወልዷል ብሎ ካለ በኋላ ከሰሙት ምን ሰሙ ኃያል መከር ድንቅ አምላክ የሰላም አለቃ ብሎ ይለዋል ስለዚህ ብዬ የጌታ ልደት ወይም ገና እየተባለው ጌታ ወለ ሶስት የሆኑት ነገር ተናግሬያለሁ አንደኛ የኢየሱስ ልደት የእግዚአብሔር አብሮነት የሆነበት ልደት ነው ይላል የነበራችሁ ትዝ ይላችኋል እግዚአብሔር ለመጀመሪያ ጊዜ በሰው ውስጥ ያደረበት ልደት ነው እግዚአብሔር ሰውን ፈጥሯል በመልክ በመሳሌ ፈጥሯል ግን ሰው ውስጥ አያድርም በሰው ውስጥም ተወልዶ አያቀም ለመጀመሪያ ጊዜ አማኔል ከኛ ጋር የሆነው የእግዚአብሔር አብሮነት ያገኝበት ልደት ነው የጌታ ልደት ብያቸዋለሁ ሁለተኛ የጌታ ልደት እውነተኛ ማነው ሁለተኛ የጌታ ልደት ትክክለኛ ሰላም የተወለደበት ነው ስለዚህ ይሄንን ሐሳብ ሉቃስ ነገር ክብር በአርያም ለእግዚአብሔር ሃሌሉያ ሰላም በምድር ላይ በጎ ፈቃድ ለልጆች ብሎ ያበስራል መላእክቶቹ መጣው ለረኞች ስናገር ያበስረው ይሄ ነበር የሰላም ልደት ነው ሰላም የተባለው የተወለደበት ቀን ነው የጌታ ልደት ብዬ ነበር ሶስተኛ የበረከት ልደት ነው እሱን ምስጢር ነበር ያሳያችሁ ነበር ጌታ በቤተልሔም ነው የተወለደው ቤተልሔም ማለት የበረከት ቤት ማለት ይህች ከተማ የዳዊት ከተማ ናት ይላል ኤፍራታ በሚባል አካባቢ ላይ ያለች የዳዊት አባት ሳይ የሚኖርባት አካባቢ ናት ቤተል የዳቦ ቤት ማለት ቤተል የሚለው መጣሪያ ዞ ይወጣ ያዕቆብ ያዕቆብ ወደ ሶሪያ ሲሄድ በሌሊት ወርቆ በመንረበዳ ከእግዚአብሔር ጋር ከተገናኘ በኋላ ህልም ካየ በኋላ ተነስተው ጉዞ ሲጀምር ድንጋይ አንስተው ተከለው ዛይ ቀብቶ ሄደ ይላል ሃሌሉያ ከዛ ከ20 አመት በኋላ እግዚአብሔር መጣው አኔ ቤተል አምላክ ነኝ ያን ዘይት ያ ወደ አፈሰስክበት ድንጋይ ወደ ተከልክበት ስፍራ እመልሳለሁ ሃሌሉያ ይሄ በረከት የሚለው ድል ሰንሰለት ጠብቆ እንደሚመጣ እንድታዩ ነው ስለዚህ ጌታ ሲወለድ እውነተኛ የሆነ በረከት ትክክለኛ በረከት ነው ተወለደው ግን በአዲስ ኪዳን ከዚህ በረከት ጋር ብዙዎቻችን ልንክ አላደረግንም በዬ በረከት ማለት ብር ማለት አይደለም እዚህ ነጥብ ላይ አንድ አንደርስታንዲንግ እንድታደርጉ ይፈልጋለሁ በረከት ማለት ቁሳይ ነገር ብቻ አይደለም በረከት ከላይ ሊንክ የሚደረግ ነገር ነው ይሄን ኤፒሶድ ላይ አበክረው ተናግሯል በሰማይ ስፍራ በመንፈሳዊ በረከት ይበረከት ይላል ይሄ ምን ማለት ነው ከላይ ነው የሚጀምረው እስኪ አሜን አሜን ከየት ነው የሚጀምረው
ከላይ ነው የሚጀምረው ከምድር አይደለም የሚጀምረው ስለዚህ ከምድር ፈልገን የተጎዳን ከምድር አንዳች የለንም ከላይ ነው በረከታችን ዛሬ ከላይ የሚመጣው በረከት ያገኛችኋል አሜን እንደብዬ ስለ በፊተኛ ውልደት ካልኩም በኋላ ስለ ባርኮት ጥቅት ከተናገርኩም በኋላ ስለ ዳግም ምጻቱ ነበር አባክረው ተናገርኩ ዳግም ሲመጣ ከሱ ጋር ልትገነኙ ስለሚችለው በረከት ተናግሬያለሁ ጌታ ሲወለድ አንድ ጻን በጨርቅ ተታቅልለው ግርግም ውስጥ አግኝታችሁታል ዳግም ሲወለድ ግን እንደዛ አታገኙትም በመላእክቶች የታጀበ ነገስታትን ያንቀጣቀጠ ምድርን ያናወጠ የሚመጣ አስፈሪ ንጉስ ነው የሚታገኘው በመጀመሪያ ሲወለድ ምህረት ሊያደርግላችሁ ስለ ኃጢአታችሁ ሊሞት ተወልዷል ሁለተኛ ግን ለኃጢአታችሁ ሊሞት ሳይሆን በኃጢአታችሁ ሊቀጣችሁ በጽድቃችሁ ሊያጸድቃችሁ በጎችና ፍየሎችን ሊለይ ይመጣል ሃሌሉያ ሃሌሉያ ልዩነት አለው አመጣጡ ልዩነት አለው ብዬ እሱን ካሳየው በኋላ በጣም ደስ የሚል የበረከት በሮችን አሳይች ነበር ልክ የመጀመሪያው ልደት ወይም እንደተፈጸመ የመጀመሪያ ልደት ድምጽ የለም ምን የለም ኮሽታ የለም በምልክት ነው ያገኘው ሁለተኛ ልደት ግን ዓለም ሁሉ ያወቀ እየተቀጠቀጠ ምድር የተናወጠች ለድንገት እሱ ይመጣል እናንተ ለድንገት በቅጽበት አይ ትነሳላችሁ በአየር ላይ ከሱ ጋር ኑሮ ትጀምራላችሁ እናንተ በአየር ላይ ያላችሁ እቺ ዓለም ጨሳ ትጠፋለች ይሄ ሰማይ ጨሳ ይጠፋል ሃሌሉያ ምድር ከመፈጠሩ በፊት ዓለም ወይም ይሄ ብዙ ነገር ከዜሮ በታች እንደሆነ ባዶ ይሆናል እስኪ አሜን ሰማይ ደስ ባዶ ይጠፋል ምድርም በእናንተ ትጠፋለች ያነ እናንተና ጌታችሁ አዲስ ሰማይና አዲስ ምድር ልትመስርቱ እንደገና ወደዚህ ምድር ትመጣላችሁ እስኪ አሜን ሃሌሉያ ዲያብሎስና ሰራዊቶቹ ለሺህ ዓመት ወደ ሲኦል ይጣላሉ እናንተና ንጉሳችሁ ለዘላለም ዝች ምድር ላይ አዲስ መንግስትና አዲስ ሰማይ ተመስርተው ትኖራላችሁ አሜን በዛች በምትመስረተው መንግስት ውስጥ ረሃብ የለም ልባል እርዘት የለም አራቁት ነይታል ሃሌሉያ የለም እንደ መላእክት ትኖራላችሁ እንደሱ እያብላጭላችሁ ትኖራላችሁ እሱን ካሳየዋችሁ በኋላ ስለ በረከት ምስጢር ተናግሬ ጸልዬላችሁ ነው ያለፍኩኝ እሱ ላይ ጊዜ አልወሰድ ዛሬ ግን በጣም አስደናቂ ነገር ነው ዛሬ የምትገነኙ የበረከት ኃይል አስፈጻሚ ኃይል መንፈስ ማግኘት አሜን የአስፈጻሚ ኃይል መንፈስ ማግኘት ልብ አድርጉ እነ ኢሳያስ የመጀመሪያው ነቢያቶች ትንብት ተናግረዋል ትንብታቸው ከ700 ዘመን በኋላ ነው የተፈጸመው ረጅም ጊዜ የተናገረው ትንብት ዋጋ አስከፍሏቸዋል በመጠበቅ ተስፋ ቆርጦ የሞቱ ማለት ሳይወርሱ ከሩቅ ተሰልመው የተስፋ ምድር አይተው እዛ እየቀሩ እንደ ሙሴም አሉ ልባል አሉ ተናገሩ የተናገሩት ትንብት ወደፊት ሊመጣ ያለው ኃይል እንጂ እነሱ ጋር የነበረው የሚያስፈጽም ኃይል አልነበረም አሜን ሁለቱም ኮንፈር ያደረኩ ላሳያችሁ ነው ደናንተ ለምጣ ኢሳያስ ጻን ይወለዳል ብሎ ተነበየ መጥመቁ ዮሐንስ ከተራራ ወርደው ሃሌሉያ ከተራራ ወርደው ወደ ዮርዳኖስ ወንዝ ገባ እያጠመቀ ያለ መጥተው ሲጠይቁት እኔ ውሃ ጠምቃለሁ የጫማ ጠፍር ማልፈታው ከኔ በኋላ ይመጣል በእሳትና አያችሁ በእሳትና በውሃ ያን በመንፈስ ያጠምቃል ገና ተናገረው ሳይጨርስ መጣ አሜን በሉኝ ተናገረው ከአፉ ሳይጨርስ ተንብቶ ሳይት አካል ተፈጠረ አሜን ትላላችሁ ዛሬ የምትቀበሉ የምትናገሩ ቃላት ሳይጨርሱ አካል ይፈጠራል አሜን የታምቢ አለኝ ስለዚህ ነገር ባለፈው ተናግሬያለሁ መንፈሱ የመጣ ከአንድ እግዚአብሔር ሰው ጋር እንዳጋጣሚ ተገናኝተን ስለ ጌታ ስራ ተደንቀን ሳለ ነው መንፈሱ የመጣብኝ እስኪ አሜን በሉልኝ የመጣብኝ ከዛ እግዚአብሔር ሰው ጋር ያለኝ ጉዳይ ጨርሼ ወደ ቤት ስገባ ለሶስት ወር ያህል እዚህ ቦታ ላይ ስለ በረከት ተናግሬያለሁ ጸልያለሁ የበረከት ምስጢርም ተናግሬያለሁ ቁሳዊ አይደለም የኛ ከላይ ነው ቁሳዊ ተከታይ ነው አሜን
وصاي تكتا يوشنا جو النزي بركة توشي كتلو عليه تبالو سنينيون سنناكي أمي كتلو ناقر وشنا جو عينو تشاكي نانسانا كو ساي وانو لاي مادرق اللبن اسكي آمين عشاك مونو ما يتي اللبن تاسمو سالة جو ينام تنبري ناقيكا ينام تعدان ينام ساكو رينيا بمدر برا قلت عصانا عمست يجبس كتا كهازي بوهلا ولا مدر عليهم قرامك أني عليهم ودلاء عشاك بوهلا بركة يت دالينا مياسايا الهي دالينا ودلاء عشاك بو عيتو عمست ساقلينا اسكي آمين تلالا جو عيتو زور سن بزتا اسكي آمين ثانيه منفسي مدى باتشو أمي أسفلت المنفس أمي أسفلت المنفس أمي أسفلت المنفس تتأيي كادك عفو صحيح أكاني فرد من أرامل بلولي اللي عينات منفس نبرد باتشو ببوني كدامي باندس كدامي اسكي آمين تلالاتو آمين تلالاتو لمسا ليه موسي يمي أسفلت المنفس نو ملالي نبرو أمي تنبي بيشاسين يمي أسفلت أي تنقره سايكارس نفاس درجة نجوين مدان أرامل بلولي درجة نجوين مدان كبهار نفاس سيجاي سوي مدان آمين بلولي تناكرو سايكارس دنجاي وواد يافل كان السنة بركة ما كبرت فلقة بجي بركة مالك إيه بركة مالك يمياس فلسة منفس مالك سنسا لي أبزيادير تناقرين سوستو ريزيبو تلاي سبكي اللو تناقر اللو بركم بكربم يالا چو سمتا چوان اي تا چو مال كن سوستو مجرش اللي ايه ودا جيالكو سبستور فلوتون چهرسو لك زيوتا دولنا تغنانين سنجني منفس قدوس وردو بمنفس تكادات اللو إلا لا لا هللويا أمني تلي تكادات اللو معنى وكم كان سوي وشيء نزيز عيكاس في تتعلم وقت يجينا فيه يسو فيت أنت ليلة سوفي تنو تتعلم وقت قردت يا لسو رجم زمان يا قلق لسو يا يب سو لك أمون أبيك أيون بيشا من لبن في تو دمستات ما بجا لجمع ألي دانا قدري لك الزلاي دانلو السو بكا أنت بزيد منفس قدوس بزيد بلون يا لبرو تلايه አላገኘ ወጥ ማላክ እንዳይመስላችሁ አገልጋይ ለእግዚአብሔር ባሪያ ከዚህ በኋላ እግዚአብሔር ፍት ይለውጣል አሜን እስኪ አሜን በሉልኝ አሜን እሱ በረከት ነው የምትባረከው ይሄ በረከት ባይብል ካል ነው መጽሐፍ ቅዱስ ሳይ ነው በእግዚአብሔር ሰዎች ላይ ነበር በፊልጶስ በስጢፋኖስ ላይ ነበር ሃሌሉያ በስጢፋኖስ ላይ ነበር ስጢፋኖስን አስረው ወይኒ ቤት ላይ ወንጌል እንዳይሰብ شونغو قبل تكملتا كزيه فتو سيامتو آره سرام راف سدست آسرام مستلائي فيتو لمالاك فيتو نو تلووتين لمنكنو بمالاك رافيت ما تلووتو ساريه منفس يعني آمين إهينو بركات مالات هاليلويا هاليلويا أمت تقيقو تنقر كعافا چو كمالكو بفيت آكال مالتر يميجن منفس آمين نبرو اندزا نبرو ታናገሩ ገና ሳይጨርሱ ነገሮች አከል ይፈጠር ነበር እና ኢሳይያስ እየተነገረው ትንቢት ረጅም ዘመን አስቆጥሯል ብዙዎች በተስፋ ጠብቀው ብዙዎች ሞትን ቀምሷል አንዳንዶቹ ፍርምነት የበረቱ ይሄ ተስፋ ሳይገኝ አልሞት ያሉ ለስሙን ባይናቸው አይቷል ሃሌሉያ ሃሌሉያ አሁን ግን እኔ እንድትቀበል የምለው መንፈስ የአስፈጻሚ መንፈስ የታን እንደ ብዬ ጠየቁኝ ትውልድን አትባርክም አትባርከንም ብዬ ጠየቁኝ እባርካለሁ አለኝ እባርካለሁ በትውልድ ፍትቁ እኔ እናገራለሁ እባርካለሁ የሚለው ትላለህ አለ ዛሬ የሚለው እሱ የሚለው ነው ማለት አሜን የሚለው ነው ማለት አሜን አስተውሉ እሱ የሚላችሁ ነው ማለት አሜን ምክንያቱም በእናንተ ያደረ ሁሉን መፍጠር የሚችል ጌታ ነው ባጭ ውስጥ ያለው ጌታ ነው ባፍሽ ወጥቶ ቃል የሚናገረው እሱ ነው የሚፈጠረው ሃሌሉያ ከዛ በኋላ ሁለት ነገር ነው ተናገረኝ አንደኛ ባለፈው ሳምንት እሱን ጨርሻለሁ ሁለተኛ አስፈጻሚ መንፈስ እልካለሁ አሜን ብዙዎች በተስፋ መቁረጥ ውስጥ ብዙዎች ትንብቱ ቃል ዘገይቶባቸው ብዙዎች በመናገር በጣም በጣም እዚህ ጋር ይቅርታ ታርጉልኛላችሁ እኔም አብሪያችሁ ነበርኩ ከነም ጭምር ነው ምለው ከነም ጭምር ነው ተናገራለሁ በጣም ብዙ ተናጋሪዎች አለ ትንብቱ ይናገራል ፍጻሜ የለው ይባላል ፍጻሜ የለው ይወራል ፍጻሜ የለው ይናገራል
ፍጻሜ የለም። ዛሬን ይናገራል፣ ናገን ይናገራል፣ በእድን በቸርች ሁሉ ይናገራል እኮ ይናገራል ይናገራል። ግን ፍጻሜ የለም። ትንቢቱ ውሸት ሆኖ ነው ፈጽመው። መንፈሱ ከእግዚአብሔር ሳይሆን ቀርቶ ነው ፈጽመው። ታዲያ ምንድን ነው ያ ናቢው የሚናገረው መንፈስ? ያስፈጸመው መንፈስ አይደለም። አሜን በእምነት ተቀበሉ። አሜን። የትንቢት መንፈስ ሁለት ባህሪ አለው። የትንቢት መንፈስ ሁለት ባህሪ አለው። በሁለት ሰዎችም ሰርቷል። ለምሳሌ በኤልሳ ላይ የነበረው መንፈስ ወደ ኤልሳ፣ በኤልያስ ላይ የነበረው ወደ ኤልሳ መጥቷል። በኤልያስ ላይ ሳለ ገደቦች አሉ፣ ኦርደሮች አሉ። አሁን ብሎ አሁን አይደለም የሚሆነው። ኤልያስ ተናግረው ጊዜ ጠይቀው ነው የሚመጣው። ይፈጽማል፣ ጊዜ ጠይቃል፣ ይፈጽማል። የቀን ካላንደር አለ። ወደ ኤልሳ ሲመጣ የቀን ካላንደር የለው። አሜን ትላላችሁ? ኤልሳ ጋር የመጣው የአስፈጻሚ መንፈስ ነው። ዛሬ ይረከብን የአባቶች አምላክ አናት ለጌታ። አሜን። ተንባይ ብቻ እንዳትሆን የምትናገረው እንዲፈጸም። አስፈጻሚ የክብር መንፈስ እሱ ሲመጣብን ከመናገሪ በፊት ነገሮች አካል ይፈጥራሉ። አሜን። ነገሮች ይፈጸማሉ። አሜን። ትንግድ የሆነ ነገር መደረግ ይጀምራል። አሜን። ሃሌሉያ። አሜን። ልብ አድርጉ። ወደ ኤልሳ ስትመጡ ትደነቃላችሁ። ልክ መጎናጸፊያ ወረደ፣ ተቀበለ፣ ተቀበለ። ውሃው ጋር ሲደርስ ዋጥም ብሎ ሞልቷል። ምንም አይነት ኤክስፒሪየንስ የለም ከዚህ በፊት። በዛችሁ ታይም ነው የሆነው። በዛችሁ ታይም ዛሬ ነው የሚጀምረው። አሜን። በሕያው እግዚአብሔር ፊት እናገራለን። አሜን። የሚያምን ሰው አንድ ሰው ካለ ዛሬ ነው የሚጀምረው። አሜን። በሕይወቴ ዛሬ ነው የሚጀምረው። አሜን። እምትናገረው ከአፍህ ሳይሆን መፈጸም ይጀምራል። አሜን። መደረግ ይጀምራል። አሜን። መፈጠር ይጀምራል። አሜን። መከናወን ይጀምራል። አሜን። ይሄ መንፈስ በጌታ ኢየሱስ ላይ ነበር። በኢየሱስ ላይ ደብል ሆኖ ነው የሰራው። ወደፊት ያለው ይናገር ነበር፣ አሁን የሚሆነውን ያደርግ ነበር። ክብር ለጌታ ነው። ይሁን ወደ ወይ ሲለወጥ በጣም እዚህ ነገር ነው። አንቺ ሴት ጊዜ ገና ነው፣ ሰዓት ገና ነው። ጋላ ጊዜ ሲጠብቅ ኦልሬዲ ሆኗል። አሜን አትሉ? አሜን። ልብ አድርጉ። ወደ ኤልሳ ልምጣና ልጨርሳችሁ። ይህን መንፈስ ላስጠብጣችሁ። ኤልሳ ላይ ነበር ደብል ስፕሪት ነው። ወደፊት ያለውን ይናገራል። ጀስት አሁን የሚያስፈልገውን ያስፈጽማል። በኤልሳይ በእያንዳንዱ አገልግሎት በጣም ትንግርት የሆነው ነገር አይታቸው። አሌሉያ። በእርግጥ ነው በአዲስ ኪዳን እንደሱ አይነት ነቢያቶች አልተነሱ። ጊዜ ገደብ ያለው ትንቢት ተናጋሪዎች ነበሩ፣ አስፈጻሚዎች ጥቂቶች ነበሩ። ላሳያችሁ። ለምንድን ነው ጥቂቶች አትኩረው? ስላልተቀበሩ፣ ከዚህ በረከት ጋር ስላልተገናኙ። እናንተ ይኸውላችሁ ስትሰሩና ስታምኑ ነው የሚሆንላችሁ። ካልሰማችሁ አዲስ ነገር ነው ለእናንተ፣ በህይወታችሁ አብን አያደርግም። አንድ ነገር ከሰማና ካመንክ በህይወት መሆን ይጀምራል። አሜን። አሁን ትሰማለህ። አሁን ትሰማለህ። አሁን ትሰማለህ። ዛሬ በህይወታችሁ አብን ይሆናል። ኤልሳ እንዲህ አይነት መንፈስ አለ። መጎናጸፊያውን ጠቅልላ ውሃ መታና የኤልያስ አምላክ ወደ የት ነው ያለው? ተከፈለ። ጀስት ምንም አይነት ፕሮሰስ የለም። ተሻገረ። የሚደንቀኝ ማላጣ ማላጣ ያሉ አስቸገሩት። የናቢያት ልጆች ደግሞ የናቢያት ልጆች ተናጋሪዎች፣ በኢየሱስም ተናጋሪ አይደለም አስፈጻሚ ነኝ እኔ። በምስሌ የአዲስ ኪዳን ልጅ ነኝና አስፈጻሚ እንጂ ተንባይ አይደለም። አትጠራጥሩ። ከዛሬ ጀምሮ በየቦታ የሚሰበከው ይሄ ነው። ዛሬ እንደ አሸንዳ የወጡ ናቢያቶች የዛሬ 25 ዓመት በቃ ነቢያቶችን ትንቢት ተናገሪ ብለን እንሰብክ ነበር። አገር ሁሉ ሲሄድ ተወለዱ እንዳሻና። አሁን ግን ተናጋሪ ነው። በስተው ችግር ውስጥ የገባ ነው። አስፈጻሚ ይነሳ። የእግዚአብሔር ሕዝብ አይንገለታ። እዛም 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 አንድ ቃል ሲፈጠ ይፈጸማል። አንድ ነገር ሲሆን ይፈጸማል። የሰሙት ነገር የራሳቸው ይሆናል። አስፈጻሚ ፍለጋ አትሄድም። ዛሬ ባንተ ላይ ይመጣል። ልባልኩ ልባልኩ በደንብ አርጋችሁ ስሙኝ። ኤልሳዕ ልክ ማዶ ወጣ። 48 የሚሆኑ ነቢያቶች የእስራኤል ነቢያቶች ናቸው። አንተ ማለጣ ማለጣ ማለት ጀመሩ። አሌሉያ።
إيساي زر ولو إياكونا ولد ديبوتين أرانجا هاليلويا كنا سكر أدم هي مدنو أجا جرانجا من عمرو سالك الباب ديبوت ماتونا أربع سمنتونم سبع برانجا سيعمل تلالاته أحسنت أمي دم كي تفتر يتك أنا بوتا كمتوني يمنتو تدنك على تشو السؤال اللي سوتي كروس كبو بياكوا كبابي على سوتي من غير ما كمان كنا هو يا جنا جفان بزونا يا جوش تمبر تنا جوان بس أنا بزوج يا جو يا كمان لسه نبي جل بقول كده أنا باتس كده أنا يكسيني جينا كده تبتنا بزوج كتنا بيو كتنا جرو وين بزوج كتنا ملو كمان يا جو بتبرنا هللويا يا جو بتبرنا أبى تأتي نابرام ألفان إسحاق ألفان يا جو ألفان بيا جو أدرك تنا جرو كن ميهون نجرينا ما هو نتجمع فانا بيسوس أرامين بالباك بيسوس سالب باجين جمعنا كن جفان يمياس قوم حسن مركز فلاش لين مرة إيه يا سراس نكبر إياكو ألفا إياكو كوبنتنوس تصوروا إيه يا سراس كن يا تجمع فانا نكبر إيه يا سني كتلي نكبر بلا كنا دربون يزوب وطا جزي هللويا دربون يزوب وطا جزي امي غرماچو اجد ازي هوني ناجر بيتا ناجر وهاون امطون راس ايه يمياچناقفو ده راس وهامطولن يالاچ باقس ما سروس چمرو چاو چمرو بيتا سي عبد الله ناجر ايه وها فاوش يابا اجد ناجر تافوس يوطا وها تاچك اسكتك تافو بس هللويا كذلك وكانوس إذ جمنت تفاوسا آمين بالي من باك السو منفس زاري إجزيالي تلبات آمين خسو منفس جار زاري تقنن يلا آمين أسفت أمي أسفت أمي يكزيالي يمنفسو عائل مكبر آمين بركات مالدين آمين قلتوا أجوان بركات مالدين آمين بركات مالد انجهرانا دابو بيتشاك بل أبترونو انجرانا دابو بالفوسا متناغرين انت متناغرين متافلك انت من انت من فلك بلا متافلك انت امتا اسفصمو بافي بعرفو ببركه منفس باسفصمي منفس امين هللويا امين لبرو ال يسائيل لبرو ورسوما نما اجر هدي كبر لجيتاي امين سيتتو تقبلت رجم زمن تنبت تناغرو باتال تناغريوچ تناغرو أنا بجيت أبى يسوع سمك زيبو هذا يتناجري دمت على متسمو يسوع تامين دمت. آمين. هللويا. آمين. أراك برانتو. تناجري ببزابت زمننا. عون تناجري على ميسخن لقى يسوع تامين. كنا سنناجر نجر ميت تسمينا. كنا عندنا يانج بطرش. I am a woman. لأفرا كريستيان إرافتنا لأفريكا كريستيان موش بالأم إرافتنا مكنياتون أسفلت أمي هاي ليتكبلون إكسيابير ليجوش ساري كبلون ساري نتاني ساري كإكسيابير هاي قاني كنن عمي ساري كتا نادر يادر قاني ساري أكتس نغير يفتنا هاليلويا إيه نمي هنا جيتا إيتانا غريني هنا بأيت مولا سواد الله إذا كتما كمتاتك تورات نالو إذا ما توتك أفلوه قال لزيوني الله وستازم بلو دول دول لنا سلك دايوك بليلا سلك دوية كاوكت علي لنسل نجدي يفارا هاي سلام بطامي جرمات شوالا نيني قايا لو لجوش بكع تبت بنجار بمجلد بممتات በጣም በጣም ሌሎቹ ጉድ ይላቸዋል ለኔ ግን አያመጡ ለደክም ብታየ ነገር አስገድጀለ ትንብት ባትናገር እገላለሁ ብዬ ነው የሚናገረው
أنا بفلك علوا أفلك علوا نم تبت مالات الجراتين أبدياتين هاليلويا ناجي عند نجار من بلا إكسبكتن بتاعي يتبال لنا تبت أبدينه يمنوريك أبدينه يتبال لنا نجار سايفة تمنا بسلماتهم تبت وسعي نجار يسألوا نجار قال تبت يمس فلسن هاي اللي على صوتش بركناتش بركيوك ناتون نزي آمين الذي تبت تناجر بتشاسعي بركيوك ناتش ود ناتش يفلقانو لسينو ترارنا تشاوس تصورو سالو يفلق يربرو ان ايرساي ان ايلياس شكر بمت ابات شوكزي ان قبلش بمت ابات شوكزي نجستا انا يكسابر قال يالو عند سو يلم مبتسا جاند سو يلم ملوتا እግዚአብሔር እንዲያመን እንድን አስፈጻሚ ልጆች ከመድረይ አስተሳሰብ ነው አሜን የሌ ለማና መልስሱ የሶስ ወር ጸሎተን ምን እንዲያመን እንዳደርግልህ ትፈልጋለህ አይደል ቱልደም እንድትባረክ ጌታ አይነት በረከት አለ ሃሌሉያ እኔ መስለኛል ጌታ አለው ብር ነው ወርቅ አምጣ የሚል ይመስላል መስለኝ የጠበቀው ጌታ ራሱ እሱን የጠበቀ ይመስለኛል አኔ እሱ ለትውልደት እንድትባርክ የሚፈልገው ባንተ ላይ የነበረው ሁለት ኃይል ነው አለ ምንድነው አለ ሊመጣ ያለው ተናገራለ ደግሞ ታሰጥማለ ስለዚህ ሊመጣ ያለው ለምናገሩ ምን ያሰጥሙ እነሱ ባርክልኛ እባርክልሃለሁ ሰብስብልኛ ስለዚህ ልትባርክ ነው የመጣው እምትባርከው ባሰጣኝ መንፈስ ነው እምትናገረው ቃል ምድር ላይ አትወርቅም ስለዚህ እነነን ካልኩኝ ፈርቶ አይናገርም ወይም ኡነት ይናገር ያለውን ይፈራል ብዬ ስምን ደብቀ በሌላ ስልክ ደወልኩለት ከፕሮግራም ይወጣ ነው አለኝ እዚህ ውስጥ አሁን ዛሬ የለም ቢኖር ይሄን አልልም እና ይወጣ ነው አለኝ እሺ ተጣብቃለሁ አለ ቤት ገባ ከገባ በኋላ ደወልኩ አሁን ዳርሻ ያለው ልጻሌ ይላልና ጻሌ አሽቆረቆረ ሳማለው ጻድብ ይአመን ያለው ይሄኛው እግዚአብሔር አድርግ ያለኝ ነው ይነገረኝ ሃሌሉያ ህስቃይልን አንዝተው ትንሽ አፋ ሰዎች ድሮ ገመዳፍ ይሉናል እግዚአብሔር ይባርካቸው የቃጫ ገመድን የሚናገር ግን ገመዳፍ ይሉን ነበር ዛብረውማ አላቀ እግዚአብሔር ይመስል ያነው ታደርገኝ ነው ዶሮም ዲን ዲን ለነበረው አፉ በቃ ይሄ ተገመደ ተገመደ ተቀመጠ ቻለ ወደዚህ ወደ ደግሞ እናገራን ለኔ ሙሉ በሙሉ ይገባል መጨረሻ ላይ ትምብታ ይስቀልኝ ሐሳብ አምጥተው የለ ተባታተው አጥ ተሰብስበ እንተዛ ሽባ ገባ ከዛሬ ጀምሮ አገልግሎት እንደዚህ ነው ማለት አይኔ ጌታ አስፈጻሚ መንፈስ ሊካለው ብለው ስለነበር በሁለት በእግሮችና በእንጨት ምን ያጫጫቁ ተቀበልኩ አሜን በሉልኛ እኔ አጥተውኛ ጎድ በዚህ ስልከት ወንበር ሰብረ ነው የሚከፍለው ይከፍል እንጂ እኔ ሰብራለሁ ትቀለዳለህ ያስፈጻሚ መንፈስ ይመጣብህ አለ አሜን ሃሌሉያ አሜን ሃሌሉያ አሜን ክብር ለእግዚአብሔር ይሁን አሜን ልብ አድርጉ የዚህ መንፈስ ባህሪ ነው የሚላችሁ ምንድነው የሚላየው ተናገሪና አስፈጻሚ ሁለቱም የተለያዩ ናቸው በአንድ ሰው ላይ ሁለቱም ሊሰሩ ይችላሉ በኢየሱስ ላይ ነበር በኤልያስ ላይ ያየነ ይሄ ነው በኤልሳዕ ላይ ያየነ ይሄ ነው ስፔሻሊ በሙሴ ላይ በተለይ በኤልሳዕ ዘመን አስደናቂ ዩኒክ ስራዎች ይሰራ ነበር ይሄ መንፈስ ሃሌሉያ አሜን ሳማሪያ በረሃብ በገባ ጊዜ ጦርነት በተነሳ ጊዜ ሰው ያለቀ ሰው የገዛ ልጁን ቀቅሎ በሚባለበት ጊዜ በሰን ጊዜ ነበር የሳማሪያ ንጉስ የኤልሳዕን አንገት ቆርጣቸው ጥልኛል አንገቱን የሚቆርጠው ጀነራል ሰራዊቱን ይዞ ሲመጣ አይ አንገቴን አትቆርጧል አንገቴን ብትቆርጡ ለአንድ ሰው ነው የሚበቃው ግን ሁላችሁ እንድትበላ ግደለም ናጌ በሳማሪያ ደጅ ላይ ንጹህ ድቆት 6 ኩባያ በአንድ ብር ይሸመታል ሃሌሉያ አኔ ሲናገር እንኳን አይንቀጣቀጥም ምንድነው ብሎ አይንቀጣቀጥም ያው ከተወሰነ ቦታ ካለው በስተቀር የሰራዊት ጌታ እግዚአብሔር እንዲላል ብሎ አይደለም የሚናገረው ዝም ብሎ ነው የሚናገረው አራንን በላ አሜን መንፈሱ አፉ ላይ አለ በኢየሱስ መንፈሱ አፉ ላይ ይሆን አሜን መንፈሱ አፉ ላይ ይሆን በኢየሱስ ደም መንፈስ ባላቸው ላይ ይሆን ሃሌሉያ አሜን ለመናገር ፈልጎ አይሄድም ቃል ለማውጣት የሆነ ኮማንድ እንተን ውስጥ አይገባም
መናገርነው አራሜን በለኝ አሜጋርም መንፈስ ነህ በኢየሱስም ያገኛችሁ አረ ይሄ ያገኝሽ በጌታ በኢየሱስ ተራሳ ሆነ ሜድ የለብህም አራሜን በለኝ በዘመኔ አስደናቂ አስገራሚ ስራ ሰርታ ለትውልድ አሻራ ጥለት ይላል በለረቁ ምድር ላይ ይናገራል ይለማልማል በተሰቀለች ላይ ይናገራል ይከፈታል አለ አቁሪ ውሃ ላይ ይናገራል ወንዝ ይሆናል አሜን አስፈጻሚ መንፈስ አሜን ሃሌሉያ አሜን የጥንቱ የኦሪጅናል እመጣላችኋለሁ መጨረሻ ታዲያ መጡ ህዝብ አልቋል ሳማሪያ ተከባለች ለዚህ ምክንያት አንተ ነው አንገትን ሊቆርጡ ነው መጣን አይ አንገትን አትቁረጡ በጣም ቀላል ለምን እኔን አንገት በመቁረጥ አንደኛ አጥያት ውስጥ ለምን ትገባላችሁ እኔም አንገት የምትቆርጥ ለእናንተ ብቻ ነው የሚሆነው ለሌላ አይበቃም ሃሌሉያ ናጊ ልክ በጧቱ በሳማሪያ ደጅ ላይ ንጹህ ሉቃት ይሸመታል አለ ጀነራል ነው እንዴ እንደው ይገርማል አለ ጀነራል ቲዮሎጂ ተማሪ ነው መሰለኝ እንደው ሜትሮሎጂ አመ ዝናብ ዛሬ ብዛም እሱም ቢሆን ጫካ ተመንጥሮ ታርሶ ታዘርተው ታቆጥከው ይሄ እንዴት ሊሆን ይችላል ብለ ቅዠታ መሆን ካለ አይ አደ ባይታ ያለ ግን አትበላም ጌታ ከዚ ተበቀል አሜን አረ ከዚ ተበቀል አሜን በአይ ከማይ ተበቀል አሜን ያን በላለን እንጂ ባይና ማየን አሜን ሄደ ለክ ለሰውየው ተናግረው ኤልሳይ ካፉ ሳይጨርስ በሱ ላይ ያለው መንፈስ ወደ ለምጻሞች ሄደ አሜን አራት ለምጻሞች አገኝቶ አሳራቸው አስለወጠ አራሜን በሉልኝ አሜን ይሁን ነገር አስለውጦ ነው የሚያመጣው አሜን መንፈሱን አየ እንዴት አቆ እንዳስለወጠ የአራቱም ለምጻሞችን ሐሳብ አስለወጠ እዚህም ብኖር ሞት ወደዛ ብንሞት ሞት ለምን ወደዛ ወደ ሶሪያ መንደር ሄደን ለምን እንጀራ የበላን ሞት ሞት ነው የሞት ታላቅና ታናሽ የለም ለምን አንሞት ማለት ተስማሙና ሄዱ ሃሌሉያ ሶሪያ ዳር ላይ ሲገቡ ይኸው መንፈሱ ደግሞ እግሮቻቸውን እንደ ፈረስ ሆነ እንደ ብዙ ውሃዎች ሆነ ያደረገ አንድ እርምጃ ሲሄዱ መሬት ቆቆቆ አራሜን በሉልኝ ይኸው ሊገርሽ በኢየሱስም አድምጪ አሜን ሰምተሻል ስሚ በደንባሪሽ ዛሬ ወደ ጣላቶችሽ መንደርስ እንደጂ ላንቺ ኖርማል ነው ግን ምድሪቷ ተከታተለች ካታማ ይነጋ ነገስታቶች ሸክ ይበላሉ ሃሌሉያ ሃሌሉያ አርብ ዕለት አንድ ብርብሩ ጫዎች ነው ሮጥ ነበር አንድ ጉዳይ ነበርና ከሳኝኛው ጀምሮ ራፍታል ነበርም ባለቀች ሰዓት መጨረሻ ሰዓት ላይ አንድ ወረቀት አንድ ቢሮ አስፈርሜ ማመጣው ከራፍሳ ወደ ሳሚት ነበር የሚሄደው ወረዳ 11 ወደሚባለው ወደ ቦሌ የመጨረሻ ታይም ናት ሰዓቷ ሊያልቅ ነው 11 ሰዓት ነው ዘግቶም ይወጡ ከዛ በኋላ ባለቤቴ ከኔ ጋር ናትና እንትኑም ደግሞታል በመጀመሪያ የወሰድኩ ሰዓቱ እንዳይንቀሳቀስ እንዳይነቃነቅ አሰብኩ ሞከረ ውስጥ ለአስራ አንድ ሀያ ጉዳይ ነው ንቅንቅ የለም ንቅንቅ ፕሬዝ ጋድ ከዚህ በኋላ ሞኝ ትበላለ ቀልድ የሚባል ነገር የለም እስኪ አሜን የተሰጠንን የልጅነትን ኃይልና ስልጣን እንጠቀማለን ቆንቃ እየጠቀመ ስም ትላለ አስማት የጠቀመ ስም ትላለ ሌላ ጨሩ የተጠቀመ ስም ትላለ እንዳለ ቀለዳለ እንደ ዘር ትጠቀማለ አሰብ ሰዓቱ ንቅንቅ ከዛ በኋላ በራይድ ነው የምንሮጠው ሩጠን ስንገባ ልትወጣ ምን ብላ ቦርሶን አዘግታለች አላፊዋ ስገባ አሃ መጡለ እሱ ነው እንደ የሚጠብቋለች ምን ያላዋል ጠብቀኝ አላት አዋ ለምን የምጠብቃለች ወርቀት ሰጣሁ ፈርማ ምን ብላ ነው አጣ ማርጋ ሰጠች ስትሰጠች አንቺ ነት እቺ ያለሽ እነዛ ግን አይደሉም ብዬ የነዛን አሰርኩ ደግሞ ነው ሳይኖ ነበር ተጨርሳለ ያለው ሳንደርሷል አይደርስም ሳይኖ ነበር ያለው አይ ለዛሬ ጨርሳለሁ ብዬ ነበር ያለው እነዛንም አሰር ያለው ሰዓቱ አልተነቃነቀ ተመልሸ ራፍሳ ሲደርስ ሁሉም እዛው ቢሮ ቁጭ ብለው ወሬያቸውን ያወሩ ማለት እንዴ መጡ እንዴ አሉና ሰዓት ሲያዩ ያው ነው 20 ጉዳይ እኔ ሰውጣም 20 ጉዳይ ነበር ሰይጣንን ግራ ያገባት ኖር አለ አሜን
أرامن بلو باكاتشو زابير بيجوش باكاتشو يادس كدان ليجوش آمين بلو آمين أسهد سمكو آمين ولو كجارسكو والا أي تساسدكو يعني هين هاي المتاكم نبرا بنيان اسكي آمين تلالاتشو كزاري جمرو هيوتا دزينا ميونا آمين هيوتي بمسهد سميه آمين أي ياسو ودفيت يمتلون هاي أنت جمال فاطمي هاي كاغزيابير تاليكو من امين هللويا امين هللويا امين اهون وداجي بيي ميلاچو سوتش كتقت بمن انبت مصفون كاغنياچو قواطين لا يادگچ واركا ميلون كاغنياچو زغتا يالاچو اني باكر نيانزاف ماقونا بكزي كدرب مراق ما نو كمراق ودا سامن ليغابال سو ببوري يادگا ودا گوچم ونگل ليه ليه يدس على بدر نو بلو ميلا نيجار ما تناون عمرانيا بدل ما نقدر نجدو عمرانيا ما عايز افهم انتن ما يعني بقى يمي سرابت يوني يونيت يجاكو اوسو اسفطامي نجار بافو يارفساو امين يا سرت امين قنقار لمي اسفلكي اوقات لمي اسفلكي اسو ليلا غداي امنت نجارو قال يمي اسفطام سيقول صلاتي كافي قال كموتاتو بفيت عافر مالس جمرا امين نا يساو الربونا አቃጋ የሚባል ዛፍ አለ ፍሬ ይሰጣል እና የበረሃ ዛፍ ፍሬ ይባላል እርቦትም አለ ፀሐይ ሙቆት እዛ ዛፍ እንዲገደም ብሎ ወደ ላይ ያየ ያለ ወፍ የዛፉ ፍሬ ሲፈላ ፍሬው መጥቶ በርሱ ላይ ይወጣል እረባክሽ አንቺ ወፍ ሌላ ገናው ላችልኝ ይላል ትታሶ ብቻ ትበላለች ከዛ በኋላ ና ባኪ አንደ ዛፍ ስለ ዛፉ ዝቅ ብሎ መጣ በልቶ በልቶ ጣግሮ እሱ ይሄዳል ዛፉ ይዛውቃል እስከ ዛሬ የገርቦኔ ዛፍ ይባላል ሰው ነው እንዳንተ ሰው ነው እንዳንቺ ይዘ ማ መላካ አይደለም አንድ አማርኛውን ከበቅቶ ማያቅ እንደኔ ገበሬ ልጅ ሆነ ገበሬ ዛሬ ማለ ወዳጅ ግን የሚሰራበት ስታይ ተደነቃ ዛሬ መጣባል በኢየሱስ አሜን በኢየሱስ ስም መጣባ በኢየሱስ ስም አባጩ ሃሌሉያ አሜን ሃሌሉያ አሜን ለባርኩ የሚያስፈጽም መንፈስ ይሄ በነ ጳውሎስ ላይ ነበር ወንጌል የሰበከ ገነኮ ከላይ መንፈስ ወርጣ ታላይ ታብሎኮ ታላይቷል ዘይት እንዳፈሰሱ ዘይቱ ገና አደረገ በደግ ብሎ ወንጌል ይሄ ነው ሱና ሳውልና በርናባስ ወደ አንድ አገር ገባ በርናባስ የሚባል ሰው የሚገዛው አገር ውስጥ ባሪሲያስ የሚባል ጦንቃይ ነበር የኢየሱስ ልጅ ማለት ነው የግሪክ ቋንቋ እግዚአብሔር ይገስጽ ከጣውን ቃል ወንጌል ዳይሳክ መንገዱን አጣመመ ከዛ በኋላ ሳውል ዞላል አንተ ጣማማ ክፉ ልጅ የቀናን መንገድ ትዘጋለህ አንተ የጽርቅ ጣላት እውር ሆናለህ እውር ሆነ ገና ካፉ ሳይወጣ እውር ሆነ ይህ መንፈስ ለምን አይመጣም 48 ሰዓት ዱም ዱም ትላለህ በቃ አንተ ዶሮሽ ትልባህ ከመስራ ቤት ይባር ያባርሃል እንደ ዱም ያድኖራል ከዚህ በኋላ ዱም አትል ስትናገር አውር የሚሆን ሁሉ አሜን አሜን ነቀል
ይነቀላል አሜን እውነት ነው ማለት ሃሌሉያ የምንነቀል ይነቀላል አሜን ሃሌሉያ አሜን አልገባም ንሳ ሊገባም አይገባም ጌታን ታይገ ክፉ እንደሆነ ተናግረውኝ ነው ተናገርሁኝ አንድ ሰው በቃ አይደለ በህያውን ምድር ላይ በህይወት መኖራችንን አሰለ አጀንዳ አለ ሰውን ያሳልፋል ትልቁ ደግሞ ስም ማጥፋት ነው የስድብ ስም በመጥፋት በኋላ መጨረሻ አገልግሎት ተሰብሮ በቃ ይዞ በልባቸው ይዞ ቆይ እናንድ ቀን የጸለነን ያለ አንዱ በቃ አንዱ እንትን ብሎታል በጣም ቆጭ ይወጣል ሰውዬ የሰራው ስራ ቢታርገው ስን በመጥፋት አገልግሎቱን በመጠለሸት የቅዱሳን ህይወት እንደሚያጠፋ እኔም አውቃለሁ እና ባካችሁ እንጸልይ ያገልገለ አስቸጋሪ ነው እግዚአብሔርን ማፍራት አይችል የሌለው በሬ ወለድ ብሎ ፈጥረው ብሎ ተደመጥ ስላለ አገልግሎታችን ያጠለሸ አስቸጋሪያል እኔንም ናቅቶኛል አቃል ነው አለ እሺ ምን ብለን እንጸልያለን በቃ እግዚአብሔር ይሄን መንፈስ ካፉ እንዲወስዳል እኔ ካፉ እንዲወስዳልልኝ ማለት እንደ ጳውሎስ ዲዳን ይሆን ጸልያለሁ ያው እግዚአብሔር ፍጥ ነው ተናገርኩ ያለ እኔ ቢሮ ነው ዲዳን ይሁን ያልኩ ሰውየው ዲዳን እስከዛሬ አፋው አልተከፈተ እስከዛሬ አልተከፈተም ዲዳን ሁለተኛ የኔ የታላቀ ታላቀ ወንድም እግዚአብሔር መንፈስ ታላቅ ነው ታናሻቅ በጣም ወንገልን በመቀበል የመጀመሪያ በቤት ውስጥ ቄስ ታብለው ወንገል በመስበክ በጣም የመጀመሪያ ሰው የነበረ ሰው ነው። አንድ ጊዜ ትንሽ ተንሸራቶ አስቸገረ። ለማክሮና ለጻልዮ ስል አይሁኑ ልብ የሚሰበር ነገር በትቢት ተናገረ። ነው እንደ ያለ ጌታ ኢየሱስ እስኪመጣ ወይም አንተ እስክትደ ድረስ ዲዳ ተውናለ አይፈታም አፍያለ። የተናገርከው ዲዳ ይሆናል። አለ እንዳልኩ ታሞ ሆስፒታል ሲገባ ጌታ መራሱ መጥቶ በቃ ዲዳ አድርጋለሁ ብሎ ተናግረው ዲዳ አደረገው ንሳ ገባው አለቀስኩ ፈውሰው አልኩ ያው እስካው እንደዛም ወሉ አለ ጌታ እስከመጣ ወይም ወስከ ጌታ እስከሄድ ድረስ እንደዛ ነው የሚሆነው አመን ትላላችሁ ወይ ከዚህ ዘመን በኋላ ምንም ጫወታ አይኖርም እርግጥ የተናገርኩ እውር ትሆናለህ የተባለው እውር ይሆናል ትናገራለህ የተባለው ይናገራል እስኪ አመን ትላላችሁ ከገዲ ወዲህ በቅዱስ ርስ ላይ ያማጻልጭ እንዲሰለጥን እንድላምሰጥ እግዚአብሔር በቀባቱ ላይ ምላሳቶን ያለቀቀው በዚህ አሁን የተናገረው ወደ ሞት ይሄዱ ያሉ ሰዎች አሉ። መንፈስ ቅዱስ ይነገረኝ እሬ ነው ብላችሁ ማጣ በቃ እግዚአብሔር አመጣለው ያለው ክብር ይሄ ነው። የሰማችሁ ኃይል ይሄ ነው። የተናገራችሁ ይሄ ነው። ይሄ ኃይል ዛሬ ባፋችሁ ላይ ይመጣል። አፋችሁ ይገድላል ያድናል። ይነቀላል ይፈቀላል ያስባል ይፈቀላል ይከፍታል ይዘጋል ይሄ ቅባት ዛሬ ይመጣባችኋል ይሄ በረከት ይመጣባችኋል ሃሌሉያ ሃሌሉያ ያው እግዚአብሔር ምስክሬ ነው የምትሰሙት ሞቶችና ወይ የሚሆኑ ነገር ትሰማላችሁ መንፈስ ቅዱስ አዋቂ ስለሆነ ሃሌሉያ አመጸኛን የሚቀጣ መንፈስ ነው በመጨረሻ ዘመን የደረሰችን ቤተክርስቲያን ክብር የሚጠብቅ መንፈስ ይሄ መንፈስ በመጀመሪያ ቤተክርስቲያንን ክብር ለመጠበቅ በባሪያዎቹ ላይ ነበር በጴጥሮስ አንደበት ላይ ነበር አጣለው አጭበርብሮ እንደልማድ አድርገው ዋሽቶ ሊሄዱ መጡ ባና ምስቶች ሃሌሉያ ረግሞኩ አይደለም አለረገማቸው እንዴ ገንዘቡ የናንተ ነው ስለምን መንፈስ ቅዱስን አታለላቸው አለ ጠብ አለ ሰው አሜን እንደዚህ ነው በእግዚአብሔር ቤት ውስጥ የሚሆነው ይሁን ባሉ በኢየሱስ ይታረቃሉ በኢየሱስ የእግዚአብሔር ይፈራሉ የእግዚአብሔር ቃል ይፈራሉ ያው እግዚአብሔር ምስክሬ ነው መጥፎ ምላስ ያላችሁና ወሬ ለመንዳችሁ ዛሬ ጀምራችሁ አንደበታችሁ ተደንቀቁ ምላሳችሁ በትነጋ ሊጠብቅ ይችላል ዲዳ ሊሆኑ ትችላላችሁ በቃ የትናንትና በቃ እግዚአብሔር ዛሬ ይሄን መንፈስ አመጣለሁ ነው ዛሬ እግዚአብሔር አንደበታችሁን ይነካል ስለዚህ ፍሩ እስኪ አሜን ወለከ ሰውየው አብሮ ስመለሱ ምስት ደግሞ በቃ ምሳሳርታ ወዳለ ቀርታ ጉድ ጉድ ብላ ምስት ማጣ አንቺ ከባልሽ ጋር ለምን እንደዚህ አደረጋችሁ ባልሽ የቀብሩ ሰዎች ይቀብሩሻል ጠብ አለች እሷ
አስፈጻሚ መንፈስ በአፋቸው ላይ አስቀድሞ አስቀምጦ ስለነበረ እሚናገሩት ነገር መግለጥ አባት ጳውሎስ እውር ይሆናል እውር ሆነ ሰውዬ እስከ ክብር ለጌታ ይሁን ሃሌሉያ ይሄ መንፈስ መጣ ሊባርካቸው ሊያከብራቸው ብቻ ሳይሆን ወልፊት እንደሉ ስራት ሊያሰሳች እስከ አሜን አዎ ስራት ሊያሰሳች አሜን አንየው ቃል በርኩባቸው መንገድ ብዙ ነገር አይቻል ለሶስት አመት ሽባው ነው እንደዛ እንደሆነ ወደ ጌታ ሄደ በክርስቲያን ሽማግሌ ያካለ ለሁላችን አባት ነው ሁላችን ያሳደገን ባደግልባት በክርስቲያን ሃሌሉያ እግዚአብሔር ማይከብረውና እግዚአብሔር በማይነው መንገድ ነው እግዚአብሔር የቀባቸውን ብላቴኖችን መሰባበር ጀመረ ሃሌሉያ አንዱ አፉ ላይ እግዚአብሔር አሳጸመ እንትና አድርጎታልና አንድ ቃል ተናገረ ወንገለ ሳይታሰሩ እኛ ወንገል እናገለግላለን አንተ ግን ሽባውን ተታኛለህ ብሎ ወጣ ሰውየውኮ ማድረከ ላይ የተናገረ ቤቱ ሲቀመጥ ማኝታ ላይ እንደተኛ በሚጋታው ለሌላ ጊዜ እናሳደርስ ይለም ለጥቶ ሶስት አመት ሙሉ እዛ ሆኖ ነው የሞተው ምንድነው እግዚአብሔር ዛሬ አይሰራም ያላችሁ በእናንተ ዘመን መጣው እግዚአብሔር ስንፍና ውስጥ ገብቷል ያለ ማን ነው እግዚአብሔር ዛሬን ይሰራል አሜን ምክንያቱም መንፈስ ውስጥ ይመጣ ድረስ ቀባት ውስጥ ይመጣ ድረስ ሃሌሉያ ዛሬ እግዚአብሔር ልጆችን ባርክ ብዬ ለመንኩኝ በዚህ ነው እኔን አረጋግተልኝ ማታ ባንድም በሌላ እኔ ሞኝ አይደለም አዎ በዛም በዚህ እንግዲህ ከዚህ በኋላ ትንብት ተናጋሪ አይደላችሁም እምትናገሩት ነገር ይፈጸማል አስፈጻሜ ናችሁ ሃሌሉያ እምትናገሩት ትንብት ጣባትልም አታድርም በሕያው እግዚአብሔር ፊት አታድርም የናዲያት ልጆች ስትናገሩ ትንብት ያለ አልፈጽም ብለው ህዝባቸው ተንገለጥቷል ምክንያቱም ይሄ መንፈስ መጥቶ ሲጨመረልህ ድረስ ነው ዛሬ ግን ያስፈጽም መንፈስ ባንተ ላይ ይመጣል ባንቺ ላይ ይመጣል እምትናገሪው ነገር ይፈጸማል ሃሌሉያ ዛሬ በሉስቲ እግዚአብሔር አምላክ በዚህ ባስፈጸም መንፈስ አንደበትን ይነካል እኔም በሉስቲ እንደ አምላኬ ቃል አድርጓለሁ ሃሌሉያ ሃሌሉያ ተናጋሪ በበዛበት ትንሹም ትልቁም ትንብት ተናጋሪ በበዛበት አየር በትንብት ቃል በተዘጋጀበት አየር በትንብት ድምጽ ተያዘው የተፈጸመ ነገር የለም ቅዱሳን በተስፋ ይጠብቃል ወገባቸው ይቦታል እዛም ይላል ትንብታል እዚህም ይላል ትንብታል ትንብት ችግር የለም የተፈጸመ ነገር አጣው ይንገለታል ይሄን አይቼ ነው በእግዚአብሔር ፊት የጮኩኝ በእኛ ዘመን ምንድነው የተከሰተ እኔስ ምንድነው የውቅ ያለው እኔ ወቆ ተናበያለሁ ለምን ያን ተፈጸመላቸው ምንድነው እግዚአብሔር ሆይ ፍልቄ ጠየቁኝ እዚህ ነው ባርከን በየጸለዩ ይሄን ባርኮት እንፈልጋለን ሃሌሉያ ይሄን ባርኮት እንፈልጋለን ለህዝብ እንጀራ መሆን እንፈልጋለን የህዝብ ጉዳይ ማስፈጸም እንፈልጋለን ሃሌሉያ አዎ ብዬ ለመንኩኝ ጌታም እንዲህ አለ ሂድ በህዝብ ፊት ቁም ክብር ለጌታዬ እባርካለሁ ሃሌሉያ አለ ታዲያስ ምልክቱን ጠየቁኝ ያ ሁልጊዜ ዘይት ነው የተለመደው ዘይት ነው አብዝሰን ቀብተናል ምን ነው ባይብልካል ነው ችግር የለም ኃጢአትም አለ ባይብልካል ነው ከብሉይ ኪዳን እስከ አዲስ ኪዳን እግዚአብሔር ለሶስት ነገር ዘይት በዘይት ተጠቅሟል አንደኛ ለስራ ሊላያቸው ሲፈልግ ልዩ ሰዎችን ሊቀባ ሲፈልግ ተጠቅሟል ሃሌሉያ ሃሌሉያ ሁለተኛ እንዲቀደስ እንድነጽ አድርጎ ተጠቅሟል ሶስተኛ ለፈውስ እንድንጠቀም ተሰጥቷል ሃሌሉያ ለፈውስ እንድንጠቀም ተሰጥቷል ዘይት እሪን ነው ጌታም እየሰራና ያለው ግን በጣም ከሚገርማችሁ ባለፈው ተናግሬያለሁ በውሃ ላይ ያለው ምስጢር አልተረዳንም ሃሌሉያ ይሄን የተረዱት ጥቂት ነቢያቶችና ጌታ ነው ኤልሳይ ተረድቶታል ብርምበርገው ሙሴም ተረዳ እግዚአብሔር ቃል እንደምናገረው እግዚአብሔር ገና ምድርን ሲፈጠር ውሃ ምድርን ሞልቶ ነበር ይላል የእግዚአብሔር መንፈስም በውሃ ላይ ሰፍሮ ነበር ይላል በምን ላይ ሰፍሮ በውሃ ላይ ቀደምት ከመጀመሪያ የእግዚአብሔር መንፈስ እየሰፈረው በሰው ላይ ሳይሆን በውሃ ላይ ገና ሰው አልተፈጠረም ያን ሃሌሉያ ሰው በስድስተኛ ቀን ነው የተፈጠረው አልተፈጠረም ያን ሰው ሳይፈጠር የእግዚአብሔር መንፈስ
በውሃ ላይ ሰፍረው ነበር ይላል። ከዛን ጊዜ ጀምሮ ውሃ ለምን ሆኖ ታገኘ? ለህይወት ሰጪነት ወይ ህይወት ለመሆን አንድ ነገር ኢምፓክት ለማድረግ አንድ ነገር ለማስተካከል እግዚአብሔር የምጠቀመበት መሳሪያ ሆኖ ታገኘዋል። በብሉይ ኪዳን ብዙ አስደናቂና ታምራቶችን የሰሩ በኋላ ነው። ውሃን ከድንጋይ በማውጣት ክብር ለጌታ ይሁን፣ ውሃን በማስቆም ክብር ለጌታ ይሁን። ሃሌሉያ። በኋላ በተቀመጣ በእግዚአብሔር መንፈስ ኃይል ተጠቅሞ ለቅዱሳን የሚሆን ለክዳን ህዝብ የሚሆን ነገር ሰጠው። ምድር ለመጣት ሲፈልጉ በውሃ ነበር በረዶ አዘነበ። ሃሌሉያ። በዝናብ መጣ። ለቅጣትም ሲጠቀሙ ለባርኮትም ሲጠቀሙ ውሃ ተጠቅሟል። ውሃ ላይ ትልቅ ምስጢር አለ። ዛሬ ያንተ በረከት በዚህ ውሃ ነው ያለው። ይህን ውሃ መጠጣት ስትጀምር ውሃ በውስጥ እንደገባ ይህ ኃይል ወደ ውስጥ ነው የሚገባው። በአንቺ ውስጥ ይኖራል፣ በአንተ ውስጥ ይኖራል። ሃሌሉያ። ለፈውስ፣ ለታምራት፣ ለምልክት ጌታ ይጠቀምበት የነበረ ውሃ ነው። ጭቃ ቀብቶ ከፈወሰ በኋላ ሂድና ታጠበዋ። እስኪ አሜን። አስፈጻሚ ኃይል ያለው ውሃ ላይ ነው ያለው። የፊኒሽንግ ኃይል ያለው ውሃ ላይ ነው ያለው። ከፈወሰ በኋላ ጭቃ ከቀባ በኋላ ሂድ በሲሎ ታጠባል። ምክንያቱም የነገር ሁሉ ፍጻሜ ስራ ያለው በውሃ ላይ ነው ያለው። የእግዚአብሔር ኃይል በውሃ ላይ ነው ያለው። ዛሬ በዚህ ውሃ ላይ የእግዚአብሔር ኃይል አለ። ሃሌሉያ። በዚህ ውሃ ላይ የእግዚአብሔር ኃይል አለ። ይሄ ውሃ ወደ ፈለገው ቀይሮ የእግዚአብሔርን ሐሳብ ያስፈጽም ነበር። ጌታ ኢየሱስ ወይን ባለቀ ጊዜ ሌላ ወይን እንደጨምቆ አለም ያለው ውሃ ነው ወደ ወይን የለወጠው። ሲያሜን። ውሃ ነው በውሃ መቀየር እንደሚችል፣ በውሃ ነገርን መለወጥ እንደሚችል፣ በውሃ ላይ ያለው ያስፈጻሚ ኃይልን ጌታ በወል ተናግቷል። ሲያሜን። አሁን ለጌታ ገብቶታል። በውሃ ላይ ታምራት ለማስፋት በውሃ ሲጠቀም ቀላል እንደሆነ ጌታ ገብቶታል። ስለዚህ ወይን እኮ የላቸውም ስል ጌታ እየወሰደው አክሽን ይሄን አንቺ ሴት ከኔ ጋር ምን አለሽ? ሃሌሉያ። እንዲህ አለ እሷም እሱ የሚሉትን አድርጎ አለች። እስኪ አሜን። እዛ ቦታ ላይ ስድስት የድንጋይ ጋኖች ነበሩ። ስድስት ለመስዋዕት ወይን የሚቀርብበት ስድስት ጋኖች ነበሩ። እነሱን አምጡና ውሃ ሙላቸዋል። ሃሌሉያ። ውሃ ከሙሉ በኋላ ቀድታችን ስጡታል። ውሃ ወደ ወይን ተለወጠ። እስኪ አመን ትላላችሁ? ውዳ ውሃ ወደ ወይን ወደ ተለወጠ፣ ወደ ወይን ተለወጠ። ሃሌሉያ አሜን። ሃሌሉያ። ታዲያ ይሄን ውሃ ጌታ ኢየሱስ እንዴት አደረገ? በመስቀል ላይ ተሰቅሎ በጦር ጎኑ ሲወጉት ውሃና ደም ከጎኑ ወጣ ይላል። ውሃ የወጣበት ውሃን ይዞ አለ ደም ወጣ። ውሃ የወጣው ዛሬ የቀረችሁ እናንተ በዚህ ውሃ ላይ በተቀመጠው በእግዚአብሔር ኃይል ተአምራቱን እንድትለማመዱ ውሃ ፖይንት ኦፍ ኮንታክት እንዲሆንላችሁ የተአምራት ምልክቶች የአዳዲስ ነገር ምልክቶች እንዲሆን ነው። ተአምራት ስትጀምሩ በውሃ እስኪ አሜን። እኔ ሳይገባኝ ነው ይህ ነገር አልገባኝም። ሳይገባኝ ሰዎች እንዲህ እንደው ጸልይልኝ ስል ውሃ ይዛል ውሃ ምናምን ይላሉ። አልገባኝም እኮ ሳይገባኝ ነው። የገባኝ አግሪን የተባለ ሰው ወገቡ ለሁለት የተቆረጠ የማዳን እድል ተስፋ የለም የተባለ ሰው እዚህ አዲስ አበባ ኮልፌ የሚባል አካባቢ ነው። እሱ ደወለና ስለ ህማሙ ልጸልይ ብዬ ቀጠሮ ሰጥቼ በዛ ቀን ሲደውል ውሃ ይዛል ወይ አሉ። አዎ አንድ አይላንድ ይዣለዋል እዝበይጂ ያዝ ብዬ ከጸለይኩም በኋላ እስቲ እሱን ውሃ ታጠብ ጣጣ አሉ። ማይታሰብ ነገር ነው። ረዲ የተቆረጠ ነው ሂዶ አጥም ካለው አጥንት ከውጭ ተደርገው አርቲፊሻል ተደርገው መኖር ትችላለህ። ከዚህ ድል ፈንታ የለህም ተብሏል። መኪና ተገልብጦ ተቆርጦ ሃሌሉያ። ከዛ በኋላ ውሃም ገና ይዘው ጸሎት ሳይጨርስ ሰውየው ውሃን ፉት ሲያድርግ የሆነ እጅ መቶ አጥንት ገጠመለት። አሜን አሜን። ከኔ ልክ አፖ በርናባስ ብላችሁ ዩቱብ ውስጥ ገቡና ዶክመንተሪ 2 የሚለው ውስጥ ግቡ። ይሄ ታምራቶች ምስክርነት አለ። ገብታችሁ ታያላችሁ። እጅ መቶ አጥንት ተገጠመ። ብድግ አለ እሱ። እሱ ብድግ ብል ምስቱም አራዳ ናት። ሃሌሉያ። አንዳንድ ጎበዝ አለ። ከእጁ ውሃም ለቅ አድርገ ውሃም ስትጠጣ የ21 ዓመት ክንታሮ ትማም ነበረች። ክንታሮ ትልቅ
አካባቢ ቀውቀወተ ምድር ተገለባበጠች ከተማ ተገለባበጠ የእግዚአብሔር እጅ ውሃ ላይ ነበርና አጥንት ገጠመ ሰዎች ከሙታን ሲነሱ አይቻል ሃሌሉያ ሰዎች ሲወልዱ አይቻል አረ ክብራምቱልኝ ሲወልዱ አይቻል ማከሞች ሲወልዱ አይቻል አምኜ በሞኝነት ይሄን ምስጢር አላወኩም ውሃ ላይ ጸልዬ ሰጥቼ እስትናው እስከ ዛሬ ስራውን ያየው አሁን ምስጢሩ ገብቶኛል ከዚህ በኋላ ይበልጥ ይሰራል አሜን በሉልኝ ከዚህ በኋላ ይዘረባል ስለዚህ ዛሬ የእግዚአብሔር ኃይል ይሄ ያስፈጸሚ ኃይል ወደናንተ ሊመጣው ይሄ በረከት በዚህ ዋል አሜን ሁለት ሳምንት ላይ ተሰጠኝ እዚህ ቦታ ላይ ለምራቦች ሁለት ሳምንት ተሰጠኝ ኦሮሚያ ውስጥ ባለ ቸርቻችን ቅርብ ናት ዓለም ገና ሁለት ሳምንት ነበርኩኝ ተከታታይ እዚህ ጋር ሁለተኛ ሳምንት ዛሬ ጨረስኩ ከዚህ በኋላ ደግሞ ደቡብ እንደዚህ ሁለት ሳምንት ያ ብዙ ስለሆነ አንድ አካባቢ በቀረቡ ይሰበሰቡና ይሄን አገልግሎት ቀጥላለሁ ከዛም ወደ ሰሜን ይላል ሃሌሉያ ወደ ሰሜን ከባህር ዳር ጎንደር ይከተላል አሜን እግዚአብሔር ምድርን ይባርካል አሜን ሃሌሉያ ሃሌሉያ ሰይጣን ሞኝ ነው በቃ ጨርሷል አርጅቷል ምናምን እዚህ ጋር ነጭ ሲበቅል አይቶ ነው መሰለኝ ከዛር ነው እሱ ብሎ ብዙ አውርቶ ነበር እንደገና እግዚአብሔር መጥቶ አዲስ አደረገ አሜን ይከተላል በኢየሱስ በልዩ ምስጢር ይከተላል እግዚአብሔር ከአፌ ቃል ጋር ሆኖ ይሰራል ከአፍሽ ቃል ጋር ሆኖ ይሰራል ዛሬ የአስፈጻሚ መንፈስ ይከበራል አሜን ሃሌሉያ ሁላችን በእግሮቻችን ቆማለን ከኔ እጅችን ውሃ ተወስታላችሁ ይዛችሁ ትቆማላችሁ ከዛ በኋላ አንድ ጊዜ ይወሰድ ስል ተወስታላችሁ መንፈሱ አታች ያደርጋል ከዛ ጊዜ ጀምሮ መናገር ጀመሩ ሲፈጠር ታያላችሁ ማውራት ጀመሩ ሲፈጠር ታያላችሁ ማሰብ ጀመሩ ሲፈጠር ታያላችሁ ከነ ኤልሳ አንደበት ላይ የነበረው መንፈስ ባንቺ አንደበት ላይ ዛሬ እስኪ አሜን ዛሬ በአንዳንዶቻችሁ ላይ አሁን መንፈሱ እየመጣ ያለ እሱ ሲቀደማል ጌታ ይባረክ ይሁን ሃሌሉያ ጌታ ሆይ አንተ እንዳልከኝ አንተ እንዳዘዝከኝ ነው ማድረግ አሜን በታላቅ ስምና በተከባው ስም ዳራሽ ባልተገኘለትና ከስሞች በላይ በሆነ ስም የሌለውን ወደ መኖር በማምጣት ምድርን በሚገዛ ስም ዛሬም በመፍጠር ኃይሉን በገለጠ ስም ከሙታን መነሳትን በኃይል ያገኘንበት በዚህ ስም አብ ከሙታን ሲያስነሳው ከስሞች በላይ የሆነ ስም በክርስቶስ ኢየሱስ ስም በዚህ ውሃ ላይ ይሄ መንፈስ ተቀምጧል ይሄ ቅባት ተቀምጧል ይሄን ውሃ ሲወስዱ መንፈሱ አታች አድርጓቸዋል ይሄ በረከት ወደ ሕይወታቸው መጥቷል ይህ የክብር በረከት ወደ ሕይወታቸው መጥቷል ምድር እየባረኩ ይኖራሉ ጽድቅ እየሰሩ ይሆናል ይህ ኃይል በኢየሱስ በላያቸው ላይ ሆኗል በዚህ ውሃ ላይ የተቀመጠው ኃይል ወደ እነሱ ሄዷል አመሰግናለሁ ሃሌሉያ ቀስ ያላችሁ ሳክላው ለመሸችው እኛ እናቅ መንፈስ ቅዱስ ያዘዘን ሆኖ ምን አስተምተው እርግጠኛ ነኝ በእናንተ ቁጥር ነው የሚሆን ውድ ቢሆን እንደዛ አይጎልም አይጨምርም ችግር የለም ትመጣላችሁ በዛ ፓስተሮች ትጀምራላችሁ ይህ ኃይል ዛሬ በአንተ ላይ ነው ይህ በረከት ዛሬ ባንቺ ላይ ና በአንተ ላይ ነው ይሄ ኃይል ኖ ይህ ኃይል በአንተ ላይ ነው ይህ ኃይል በአንተ ላይ ነው የስ ኖ ይህ ኃይል ባንቺ Thank you.
ክፈቷት በእጃችሁ ያለው ነውባ እርስ በራሳችሁ የተጠናቀቃችሁ የተዳጋደቃችሁ ሃሌሉያ ከፍጥረት መጀመሪያ ጀምሮ እግዚአብሔር ከሰራቸው ታምራቶች ያላለቁ ያልተጀመሩ ጌታ ኢየሱስ ከኔ የሚበልጥ ነገር ታደርጋላችሁ ብሎ በገባላችሁ ኪዳን በዚህ ውሃ ላይ ያለው ኃይል ዛሬ ባንቺ ባንተ ያድራል አሜን እሱም ኃይል ያስፈጻሚ ኃይል ነው አሜን ደግፈና ቁጫለሽ ስለስከስ የነገርኳችሁ ነው ሳውና ተቆጣጣሩ በጎናችሁ ያልኩ ነው ኃይል ነው የመጣ ያለ ለባካችሁ አገልግሎት ሃሌሉያ ሃሌሉያ ይህ ኃይል ከምትቆጣጠሩ ውጭ ነው መላእክቱን መላ ይመጣል ልጅ ያዛቸው ዳላ ጥግ ቦታ ሳፊ ስለሆነ ውሃውን ስትወስዱ የእግዚአብሔር ኃይል በእናንተ እንዳደረ ወቁ ሃሌሉያ ጌታ እንዳዘዘኝና እንደተዛዘው ቃል አንተ ምድርና ሰማይን ፈጥረ በዚህ ውሃ ላይ መንፈስን አስቀምጠህ ምስጢር ሰውረ ወይታል አሁን ጊዜ በደረሰ ጊዜ በዚህ ውሃ ላይ ያለው የበረከት ኃይል የታላቅነት ኃይል የመስፈጸም ኃይል ሃሌሉያ ሃሌሉያ ወንድሜ ማርክ ያችን ህፃን ተጠንቀቅ አንሷል ተነሽባለዋል ሃሌሉያ ህፃን ያዛችሁ ፕሊስ አሁን ከአንድ ኃይል ጋር ሰዎች ይገናኛሉ ሲገናኙ ይሄ በደን አቅም የለውምና ስጋው ግዜ ለካማ ነው ሊወርቅ ይችላል ለምን አትበሉ በመንፈስ ሁኑ ስለዚህ እግዚአብሔር እንደተናገረ እንደዚህው ቃል ይችላልዋ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተጠራት አሁን ክደኑና ጸልዩ አደብታርኩ ከእናንተ ጋር ይበረከት ባንተ ይበረከት ባንቺ ይበረከት ባንቺ ጸና ይበረከት ባንተ ጸና በኢየሱስ ስም የእግዚአብሔር መንፈስ ባንተ ያረፈ ባንቺ አረፈ አረፈ በውሃ ላይ ሰፈረ የነበረው የእግዚአብሔር መንፈስ ባንተ ላይ ሰፈረ ባንቺ ላይ ሰፈረ የሰማይ በረከት የምድር በረከት ከጥልቅ የሚወጣ በረከት ከሰማይ የሚንጠባጠብ በረከት በተራራ ላይ እንዳለው ተሃጣጭ የእግዚአብሔር በረከት ባንቺ ላይ መጣ የእግዚአብሔር በረከት ባንተ ላይ መጣ በኢየሱስ ስም አንቺ ያጥያ ሶፋ ይባራዳና በአንደበት ላይ በአንደበት ላይ የክብር በረከት የሚባርክ የሚፈውስ የሚነገር የሚተከል ወደ በኢየሱስ ሻላዲያ ራዲያ ሰፋቲ እንደኛ ይባለደ በቆና አሳፋቺ ሄዲያ የበረከት መንፈስ ሮዶ ሎሶ ፖቺና ራዲያ ይባራጋ መርከምን የሚያስቆም ጭንገፋን የሚያስቆም ውሃ ጭንገፋን የሚያስቆም ኃይል ሞትን የሚያስቆም ኃይል ከዛሬ ጀምሮ ሞትና ጭንገፋ ይሄዳል ፍራቴነ አንደበት ተቀባ አንደበትሽ ተቀባ የእግዚአብሔር በረከት ባንተ ላይ የእግዚአብሔር በረከት ባንቺ ላይ አወጭን በኢየሱስ ስም ጭንገፋን የበላ አባ ማማያ ባንቺ ላይ ጭንገፋን የሚበላ ሞትን የሚበላ ጨለማን የሚመታ የእግዚአብሔር በረከት የኃይል በረከት ሸና ዲያዶና ሴፋ ይባራ ደና ማቶና ሶፋቺ ለደኒያ ሶፋቺ ይባራ ደና ሶፋቺና ለዲያ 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 ይባራ ደና ሶፋቺና ለ
የኃይል በረከት አስፈጻሚ በረከት አስፈጻሚ ኃይል አስፈጻሚ ኃይል የሌለውን ጠርቶ የሚያመጣ የሌለውን ጠርቶ የሚያመጣ
يما هونو اللي هون يميادرك أسفت أمي بركة أهوننا آمين أهوننا آمين أهوننا آمين أهوننا آمين أهوننا آمين أهوننا آمين هنا بيسوس هنا بيسوس أهون هنا أهون هنا أهون تدرك أهون تفكر أهون بكلا أهون بكلا ما جاءت دونا سوف جاء بكلا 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 تكان يفيت يونا تاسر يهودا يونا تاسر أهون أتيس نجارا كجا أرسم أهوني بكلا أهون أمي بكلا أنت بتشعي بكلا أنت بتبي بكلا وهاي بكلا بكبر لي بكلا شالات يا دونا سيفاجي يس يس مفسدوس يس يفيت أمرس كلام من يمين أو تاجو كنا قال إسمنا سكتاوي كنا قال إسمنا تلاقي ناقي سامي زاري ميتارو أهون أنا أمين من يعيو نادي أتوش يا تاجو كان من لاي ميارو كلا تاجو يميتارو كلا تاجو يميتارو أنا بتاجو يميتارو أنتي يمين لاكرو يفتحنا ጌታ እየተናገረ ይለኛል አንዲው ዝብለሽ ምትናገር ይፈጠራል አንዲው ዝብለሽ ምትናገር ይፈጠራል ሃሌሉያ ደመና ከለለበት ንፋስ ከለለበት ስትናገር ይፈጠራል በምድረ በዳ ላይ ድንጭ የሚያፈልቅ ባንደበት ላይ ተቀምጧል ይፈጠራል በኢየሱስ ይህ ባንደበታችሁ ተቀምጧል yes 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 ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ በተቀባው ስም ተቀበሉ በተቀባው ስም ሬዳ ጤና ሶፓቺ ለጊና ይበላ ታባ ሳፓቺና ሮዳ ዳማ ሰበጂያ ይበላ ሮሶ ፖርጀና ሩስፋፋ ኤባ ኤዳ ሶፓቺ ሃሌሉያ የሚገርም ነገር ያለ ባካችሁ የሚገርም ነገር ያለ ዋው ሃሌሉያ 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 ሰዎች ልክ ቦክሰኞች ወደ ሪንግ ሲገቡ በጥርሳቸው ውስጥ የሚከዱን ነገር አለ ጥርስ መከለከያ ልክ እንደዚህ አይነት መላእክቶች ገጥተው በእያንዳንዱ ጥርስ ውስጥ ይከታል የላይና ወደ ታች ምንድነው ጌታ ሆይ ብያልኩኝ የሚያድቅ ሃሌሉያ የሚያድቅ አዲስ ጥርስ ኃይል ያለው አሜን የሚመጣልን የሚነቀል የሚያደቀ ጥርስ ነው ሃሌሉያ ከዚህ በኋላ ይበቅላል አለ ይበቅላል አለ ጌታ ይበቅላል አለ ጌታ ይበቅላል አለ ጌታ ሃሌሉያ ኦ ሃሌሉያ ሃሌሉያ እርሱ ተገድሞ ያለው ተገድሞ ያለው አይ ተገድሞ ናቸው አይ ተገድሞ ናቸው ከብር ተገድሞ ናቸው ሌላ ሞገስ ተገድሞ ናቸው አስፈጻሚ አንደበት አስፈጻሚ አንደበት አስፈጻሚ አንደበት አስፈጻሚ መንፈስ የሚያስፈጽም መንፈስ የሚያስፈጽም ሃሌሉያ አመሰግናለሁ ጌታዬ አከብራለሁ ስሙ የተባረከ ይሁን መንፈስ ቅዱስ ክብር ላንተ ይሁን ውዳሴ ላንተ ይሁን ታላቅ አምላክን አመሰግናለሁ ወው ስሙ የተባረከ ይሁን ሆነ በኢየሱስ ስም ሆነ በኢየሱስ ስም ተፈጸመ በኢየሱስ ስም ሃሌሉያ እንጸልይ እስቲ እንጸልይ